بتجراي كلل على نجاشي مسجرنا من نجاني. زي تجنينا بيت مكنيات رجمو يا فيدرال إسلامنا قد داوش أقلاي مكربيت لو كان بودن بزيه كجرباي بمت ملكاتوتي على نجاشي مسجد ندم انداتك علي بتجراي كلل قبنيتي يا رجوي جنيالو. በነጃሽ ስር ብዙ መስጂዶች እና ብዙ ቦታዎች ብዙ ቅርሶች የተበላሹ ስላሉን ከእናንተ ጋር ሆነን ተባብረን እንድንሰራ ይሄ የዛሬ የተደረገው የእናንተ መምጣት ፌደራሉና ክልሉ የተገናኘበት አንዱ ትልቁ ታሪክ ይሄ ነው ስለዚህ አልহামዱሊላህ ነጃሽን ስናስብ ስለ እስልምና ዓለማዊነት ነው مناስበው ኢትዮጵያን ለእስልምና ያነበራትን ታላቅ ውለታ ነው በተለይ ደግሞ እቺ እንብርቷ መሰረቷ የሆነችው የትግራይ ምድር ትልቁን ነገር ይዛ ተጠብቃለች እስከዛሬ ድረስ ዛሬ ላይ ደግሞ ባየናቸው ነገሮች ያለፈው ጠባሳ በጦርነቱ የደረሰው ፈተና እንደ ሀገር ያጣነው እንደ ማህበረሰብ የከሰርነው በጣም ትልቅ ነገር ነው ሁላችንም ልባችን ተሰብሯል አዝነናል ሀገር ነው የወደመው ሀገር ነው የጠፋው ሀገር ነው የተጎዳ ሁላችንም ነው የተጎዳ ነው سلازي يالفون نجار الله سبحانه وتعالى كسو نجيت تشال انديون يغار اسرا يسفل لغنا نجاشي تلك حبتنو لإيتيبيا ماننم قبجنت مطو سلا نجاشي تاري جنسابي سايز مهد اللبت واري سايون امتابك ابن سرادنا تاكبارن ها عرس ساعت متغات يوبيا سلمنا قداوي تاكلاي مكربيتنا يتغراي كلل سلمنا قداوي كفتنيا مكربيت اجي لأجي تايزو በስተኋላቸው ሰፊውን የኢትዮጵያን ሙስሊሞችና እንዲሁም ታሪክ ወዳጆች ለዚህ ቅርስ የሚተጉ የመንግስት አካላቶችን ባለሀብቶችን አሳትፈን ከውጭም ከውስጥም ኢንሻአላሁ ተዓላ ታሪክ የሚሰራበት ሩቅ አይደለም እንሰራለን እንተጋለን እንተገብራለን በአላህ ፈቃድ